የምወዳችሁ እንዴት ናችሁ አላችሁ በቅድሚያ ለመላው የክርስትና እምነት ተከታይ ወዳጆቼ ጓደኞቼ ሁላችሁም ኢትዮጵያውያን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰን ማለት ፈልጋለሁ በመልካም በዓል እስከ ይሄን አንድ ወር እንዳለ ያው በዓል ስለሆነ ማለት ነው ቦረመኛ አያነጋሪ በገጌሰኒ ማለት ፈልጋለሁ በትግረኛው ደግሞ ራስ አውደ አመት ማለት ፈልጋለሁ እንዲሁም ደግሞ አሁን ደግሞ ረመዳን ነው ረመዳን ጾም አልቋል ለመላው እስልምና ተከታይ ወዳጆቼ ኢድ ሙባረክ ማለት ፈልጋለሁ ኢድ ወላክሰን ኢድ ሙባረክ ማለት ፈልጋለሁ ውዶቼ ያው ዛሬ ወሬው ከጠላ ጋር ነው እዚህ ሀገር ደስ ያለኝ ነገር ምንድነው ጠላ እንዲህ በቀላሉ እየታሸገ ይሸጣል ጠምቄው አይደለም እንደዚህ ጠምቄው ከወጣልኝማ በስመ አብ እኔ ነበርኩ እየቀረስኩ ፖስት በፖስት የማደርገው እንደዚህ ጥርት ያለ ኩል ያለ ጠላ ቢወጣልኝ ማለት ነው ግን ያም ሆነ ይህ የትንፍጪው ዱቄቱን አምጪው ነውና ዋናው ነገር ጠላ መገኘቱ ነው ለአውዳመት ደስ የሚለው ነገር ደግሞ እዚህ ወይዘሮ አሜሪካ የማይሸጥ ነገር የለም ወጣው እየታሸገ ይሸጣል እሱን ሱቅ አሳያቸዋለሁ አንድ ቀን ከፈጣሪ ጋር ብያለሁ ወጥ እየታሸገ ይሸጣል እንጀራ አለ እንጀራ በሽ ነው በአይነት ነው እንጀራ እንኳን ቤት መጋገርም ጀማምር ያለው ወጥ አወጦችም አሉ የጾም የፍስግ የፈለጋችሁ አይነት ነገር አለ ጠላ ብትሉ ጠጅ ብትሉ ላመጣል ደስማ የመጣና ከባቢ ወሬ አይ ተቀምጫለሁ ብያቸዋለሁ ሆቴልና አዲስ አመትን እንደዛ አውሽ ያኔ ሪኮርድ ባረኩላችሁ ኖሮ የአዲስ አመትን እንዴት እንዳሳለፍን ሆቴል ውስጥ ማለት ነውና ከዛ ነበር ገዛ አርገን ጠላውን እንጀራውን ወጡ ሁሉ ነገር ተገዝቶ ፈሽፎ ብለንበት ነበር ለማንኛውም እኔ ጠላዬን ጎንጫት ይያልኩኝ ዛሬ የመጣውበትን ወጋቸዋለሁ ማለት ነው አለሞቼ ለማንኛውም ጠላ ያላችሁ ጠላችሁን ያዙ ብዙ አልቆይ እንዴት ሰማኝ ላውራችሁ በሚል ሳቤ ነው ግን ምራቄን አስወጣኝ ጅጁ ለርገት ነው ጎበዝ ጠጪ ጠላ ያደኩበት ነው በነገራችን ላይ በጣም ነው ለማንኛውም ዛሬ ምንላችሁ ፈልጌ ነው እንደምታውቁት እንግዲህ እኔ እንዴት ሰማኝ ነገሮች ያመንኩባቸው ከተመልክቼ ታዘብኩት ነገር እየመጣው በመስኮቴ እንደተለመደው አሳቤ ንገልጻለሁ ወይ ደግሞ የተሰማኝ አወራለሁ ማለት ነው እንደውም ለኔ ሌሎች ቪዲዮዎችን እየሰሩ ኤዲት ማድረጉ ትልቅ ስራ ነው ከልጆች ጋር ያውነት ይሄ ግን በጣም የተመቸኝ ነገር ቢኖር ይሄ ሪኮርድ ያረጉ ፖስት ማድረግ በጣም ተመችቶኛል ኤዲት የለው የተሰማኝን አወራለሁ የምጨርፋት የምቆርሳት ኤዲት ማድረጋት የምጨምርባት የምቀጥልባት ነገራት ነው አሁን አወራለሁ ከደቂቃዎች በኋላ ፒው ፖስት አለው ማለት ነውና ተመችቶኛል ለማንኛውም እኔ ደግሞ የተሰማኝን ነገር ለዋላ ማለት አልወድም ብያቸዋለሁ ባለፈው ቪዲዮ ላይና እንዴ ተመልክቼ የተሰማኝን ነገር ልክ እንዴት ነው ለወዳጃችሁ ለአቅራቢያችሁ ላለ ሰው ለጓደኛችሁ የምታወሩት ነገር አለ አይደል እና እኔም የተሰማኝ ነገር ሲኖር በቀጥታ የሚታየኝ መስኮቴን መክፈት ነውና ወደ እናንተ ጋር መከሰት ማለት ነውና ተከስቻለሁ ዛሬ ምንድነው ስለላችሁ የፈለኩት ሰዎች ምን ያህል እናምናለን እና ምንስ ነው እንድንጠራጠር እንድንፈራ የሚያደርገን ይሄን ሁሉ ለላችሁ የፈለኩት ምንድነው ሰሞኑን እንግዲህ ስለ ቤቲ ባለፈው የሰራሁት ቪዲዮ አለ ነው የተናገርኩታል የራሴን የመሰለኝን በቃ ለጥቅም ብላ ነው ወደዚህ ሀገር የመጣችሁ ብዬ ተናግሬ ነበረ አሁን እሱ ነገሬን አላነሳውም ግን እቺ ልጅ አሁን ትላንትና ሲወራ እንደነበረው ዛሬ አሁን ይሄን ቪዲዮ እንድሰራ ምክንያት ከሆነኝ አንዱ ለሰዎች የሚሰሩትን ነገር የሚናገሩትን እያየሁ ነበርና የብዙዎች ሐሳብ የብዙዎች አስተያየት ተመሳሳይ ነው በቃ ቢያንስ ይሄ ነገሮች እስኪሳኩላ ድረስ ለምን አፎናቲዝም ችግር አለባት ብዙ ነገር ነው እየተባለ ያለውና እኔ ቆም ብዬ ስመለከት እኛ እንዳለ እንደዚህ እንትን ያለ ሰዎች በሷ ቦታ ጋር ብንቆም ኑሮ ስለባለፈው ታሪክ አይደለም እንብላችሁ አሁን በጎፈንድሚ ምክንያት ስለተነሳው ጉዳይ ምን ያህል ነው እንትናችን እምነታችን አሁን እሷ እንድትጠራጠር ያደረጋት ነገር አለ ተናግራለች እኔም እንዲያይነ ባህሪ አለኝ በነገራችን ላይ የሆነ አንድ ነገር አንድ ያስደንግጦኝ በሆነ ነገር ብቻ ከደነገጥኩኝ በሆነ ጉዳይ ከዛ በኋላ ያለውን ነገር ማመን እጅግ በጣም ነው የሚከብደው ስላለፍኩበት ስለማውቀው
داغم سوون لمامن داغم سووتش لم كلب لمقرا በጣም ከባድ ነው የሚሆነው አሁን እሷም እንዳለችው እንግዲህ በሄን ሆቴል ሲከራዩላት ሪዘርቭ ተደርጓል አተደረገን በሚለው ጉዳይ አድርገንልሻል ተከፍላ የሆነ ነው ነገር አሏት ጎግል አርጋ ስትመለከት ያሉት ነገር እንዳል ሆነ አገኘች ማለት ነው ስለዚህ ይሄ ነገር ምን አደረጋት በቃ እኚህ ሰዎች ይሄንን ቋሹን ሌላውንስ ነገር እንዴት ነው የማይዋሹኝ የሚለው ነገር ጭንቅላቷ ውስጥ ተፈጠረ መታ ተናገረች ማለት ነው በነገራችን ላይ ሳላደንቃት አላልፍም ያ የባለፈው ነገር እንዳለፈው ነው የባለፈው አሁንም በዛ ቋሚ እንዳለፈው ነው ተጠቅማበት ነው የመጣችው ባሏን አሁን ያንንም የምለው ግን አንድ ነገር ደግሞ ማሰብ ያለብን ነገር ምንድነው እሱ ተጠቅማበት ትምጣም አትምጣም የእግዚአብሔር ፍቃድ ይታከልበት ነው ሁሉ ነገር እኛ ይመስለናል አንዳንዴ በቀኛ ስላደረግን እኛ ብልጽ ስለሆነን እኛ ስለጣረን ምናምን ነገር ምናልባት እሷም ሆነ እንግዲህ በቃ ተጠቀምንበት ኤድኩኝ የታባቱ የራስ ጉዳይ ብላም ሊሆን ይችላል ልክ እኔ እንዳሰብኩት በቃ ተጠቀምችበት ተንጠልጥላበት መጣች አይደል ያልኩት ነገር ግን ያንን ራሱ ተንጠልጥላ እዚ ለመምጣቱ የእግዚአብሔር ፍቃድ ሲኖረው ነው አዳምና ሔዋን ሆነ እሱ የሷ አዳም ካልሆነ እሱ የሷ አዳም ካልሆነ እሷ የሱ ሔዋን ካልሆነች በዚሙን በዛ መለያየታቸው ግድ ነው እህልዋቸው አንድ ስላልሆነ ማለት ነው አሁንም እህልዋቸው አንድ ከሆነ እግዚአብሔር አምላክ ከፈቀደ በየት በኩል አዙሮ እንደሚያገናኛቸው አናቅ አሁን እሱ እንዳለ ሌላ አንድ ነገር ነው ወደ ጎን ተውና እኔ አሁን ማወራው ስለ አሁን ላይ ሽኩቻ ስለተነሳበት ስለ ጎፈንድሚውና ሰው ስለሚሰጠው አስተያየት ነው ሳላደንቃት አላልፍም ልላችሁ ይችላልኩት ነገር ምንድነው እኛ ብንሆን ኑሮ በእርግጠኝነት ወይ በይሉኝታ ተሸብበን በቃ ሂጂ ግቢ ቁልፉ ተሰጥ ሄደሽ ቁልፉን ተቀብለሽ ግቢ ሲባል እንዳለ ኮሜንት ስንለቀልቅ የነበር ነው እንዳለ የተመለከትኩት ኮሜንት እንዳለ ሁሉም አይኑን ሳያሽ ቀጥሎ የሚገባበት ነው እቺ ልጅ መጀመሪያ እንድትጠራጠራቸው ያደረጋት ነገር አለ እሱንም ተናግራለች ያንን ተጠራጠረች ወጣ ተናገረች ብዙዎቻችን ግን በይሉኝታ አንናገርም ይሄ ከኛ ለየት ያደርጋታል ባመነችበት ነገር ደረቅ እንደሆነሽ ነው የሚያስታውቀው የሆነ ካላመነችበት የሆነ ነገር ፍለፊት ሰው ቀየመኛል አይቀየመኝም የምትልም አይነት አይደለችም እንግዲህ አሁን በእንት በፖለቲካው ጉዳይ ራሱ የሆነ ሐሳብ እንድትሰጥበት ሲነገራት እኔ ብሆን ወይ ሌላ ሰው ቢሆን ምን ነበር የምናደርገው እናስመስል ነበር የሆነ ያሉነውን በቃል አይደለ ሰው እንዲወደን ስፔሻሊ በዚህ ሰዓት ላይ ፍራንክ የሚያስፈልጋት ሰዓት ስለሆነ ብዙ ህዝብ እንዲወዳት ብዙ ህዝብ እንዲደግፋት ያሏትን ሁሉ በደንብ አርጋ ሳምራ ቀመማ መናገር ትችል ነበር ግን ያ እንደሚቀርባት ያወቀች ነው እንግዲህ አቋሟን ፍለፊት አጥራ የተናገረችው ከዚህ በፊትም ስለ ኦርቶዶክስ እንዲቹ የሆነ ነገር እንድትናገር ስትጠየቅ እኔ ኦርቶዶክስ አማኝ አይደለሁም አይነት ነገር ነው በቃ ያለው ቁርጥ ያለ መልስ ነው ቡሽ አርጋ የምትናገረውና ይሄ ነገሯ በጣም ለየት ያደረጋት ያደርጋታል የሆነ በቃ ድርቅ ደረቅ የሆነ እልህኛ ደረቅ ድርቅ ያለ ባህሪ እንዳላት ነው የሚያሳየውና እንዳይጎዳ ተፈራለሁ ብዙዎች እዚህ ቻለም ላይ አስመሳዮችና ማስመሰል የሚችሉ ሰዎች ናቸው በስትክክል የሚኖሩት እሷ ደግሞ እንደምንመለከተው ከሆነ ፍለፊት ነው አንጥታ የምትናገረው ይሄንን ሁሉ እንዲሁ ለታውላልኛቸው እኔ ብሆን እውነቱን ነው የምነግራችሁ አሁን እቺ ሴትዮች ወይዘሮ ሰላም ትባሏ ሴትዮ እንዲህ አንድ ሁለት ያብራይ ከተመላለሰች በይሉኝታ ተሸብቤ ትንፍሽ አይደለም ሁን ያለችኝ ነው መሆኑ አድርግ ያለችኝ ነው ማድረጉ ፈርም ያለችኝ ነው ፈርሙ በቃ ከዛ በኋላ የሚከሰተው ነገር እግዚአብሔርን አምላክ እሱ ያውቃል ብዬ ባል ነው ብጠራጥ ብትን ብንጠራጠር እንኳን ጥርጣሪያችንን አውጥተን እናገርም እናደርጓለን ይላል እሷ ግን እንደዚህ አይደለችም እንዳያችኋት ነች ከጀርባ ጎግል አድርጋ ተመልክታ በዚህ ነገር አልታመነችልኝም ስለዚህ እንዴት ነው የማምናት እስካሁን ስላደረግሽልኝ ነገር አመሰግናለሁ ምናምን ነገር ብላ በግሃድ መነታረክ ጀመሩ ማለት ነው ብቻ አንድ ነገር ደግሞ ምንድነው እሱ ወይዘሮ ሰላም አፕሊኬሽኔ መላክ አልችልም አንድ እንትን ያለ ነገር አፕሊኬሽኔ መላክ አልችልም እዛ ላይ ሶሻል ነበር የግል የራሴ ዶክመንት ስላለ ያንን አውጥቼ መላክ አልችልም ያለችው ግን ደግሞ በጣም ትችላለች ያ ሶሻል ነበር ያለበትን የሚስጥር ቁጥሮቿ ምናምኖቿን በጥቁር እንትን ዲሌት አርጋ አጥፍታ ሌላውን ኮፒ ስክሪንሾት አርጋ መላክ ነው ምንም አይጎዳትም እና ከጀርባው ምንም ነገር እንደሌለ የምትተማመን ከሆነ ይሄ ለምን አስፈራት
ይሄም አንድ ነገር ጥያቄ የሚያስጠይቅ ነገር ነው። እንደምትመለከ እንደምትሰሙ ደግሞ ወይዘሮ ቤቲ ደግሞ ያንንም ጠይቃለች። አንድ ነገርን ብቻ ይዛ የምትቆም አይነት ልጅ አይደለችም። እዚህ ጋር የሆነ ነገር ሲሏት እዛም ሄዳ ትጠያይቅና እንግዲህ የሰማችው መረጃ ቢኖር ነው አፕሊኬሽኑን ላኩልኝ ያለቻቸው። አፕሊኬሽኑን ለጠበቃ የላኪ ስትባል ሴትዮዋ ደግሞ አልልክም። እዚህ ጋር ደግሞ እኛ ደግሞ ስንመለከት ደግሞ አፕሊኬሽን መላክ ትችላለች። እዛ ጋር የራሷ የምትስጥር ቁጥሮቿ ምናምኖቿን ድሌት አድርጋ ድብቅ አድርጋ መላክ ትችላለች። የሚጎዳት ነገር አይኖርም። እና አንዳንዴ መልካም መሆን ከፈለግን ከልብ ካለቀሱ ባይገድም ነው የሚባለው። እግዚአብሔር አምላክ ነው የልብን የሚያውቀው። እርግጥ እኔ አሁን እንትን መፍረድም ከባድ ነው፣ ግን ደግሞ የሆነ እኔ አሁን በቤቲ እንትን ብዬ ስመለከት እኔ ብሆን ብዬ በቃ ያም ነው አንድ እንድንወጥች እንድናገር ያደረገኝ። እኔ ብሆን እኮ በቃ ሴትዮዋ እንደ አስማምታ ልትሸጠኝም ቢሆን በይሉኝታ ተሸብቤ አድርግ ያለችኝን አድርጌ ፈርም ያለችኝን ፈርሜ ነው እንትን የሚለው። ግን ይቺ ልጅ በቃ ምን ያህል ቆቅ እንደሆነች ነው እንትን ያልኩኝ። ሴትዮዋ እንግዲህ ምንም ላታስብ ትችል ይሆናል፣ ምንም አላሰበች ሊሆን ይችላል። ግን በቃ ምን አይነት ነገር ውስጥ ምን ተስማምታ ነው ያስገባችኝ? ነገ ከነገ ወዲያ ቤት እዛ ከገባ በኋላ የሆነ ነገር ላይ ፈርሜ እንትን ብባልስ፣ ችግር ላይ ብወድቅስ የሚለው ፍርሃቷ ነው። እና አንዳንዴ የሆነ በቃ ሚዛናዊ ብንሆን ብዬ እላለሁ። አሁን ምክንያቱም ስመለከት እንዳለ ሰው እሷ ላይ ነው እየወቀጣት ያለው። እኔ የባለፈው ጥፋቷ እንዳለ ሆኖ ግን ደግሞ አንዳንዴ ሚዛናዊ ብንሆን መልካም ነው ብዬ እላለሁ ውዶችዬ። እና እስቲ ስንቶቻችሁ ናችሁ እናንተ ብትሆኑ ምን ታደርጉ ነበር? በጣም የሆነ ሰው መጥቶ አፕሊኬሽኑን ሳያሳያችሁ ምንም ሳያሳያችሁ ሄዶ ተስማምቶ ተፈራርሞ ቁልፍ ተቀብለሽ ግቢ ቢል እርግጠኛ ነኝ ሁሉም አበሻ መቼም ይሉኝታ በጣም የሚገለን ህዝቦች ነን። ተያይዘን የምንገባበት ምናልባት እንደ ቤቲ አይነት እስከስንት አንድ ደረቅ ካለ እንደዚህ ወጥቶ ይጋፈጣል እንጂ እና እንደዛ ነው። ለማንኛውም እግዚአብሔር አምላክ እስቲ ነገሮችን ቢያስተካክልላት ብዬ እመኛለሁ። ለሷ እስቲ ቸር ያሰማን። እኔ ጠላይ ለጠጣ ውዶችዬ፣ እናንተም ያላችሁም ጠጡ። መልካም ጊዜ።